ندقا ويلليتو اها سلنا فكاتشي ناينا مايتو نشقر درا ندقا ويلليتو رورو ميمي شرورو ليجا شرورو سقا غرازية سفتش مازية جربا يتلاتا نيورج ميمي سلام تملكاتشوچو ጋብሪኤላ ገርማ እንዲባላለው ከጣላና ገር ነው የምመጣው ግን የፒያሳ ልጅ ነኝ ከዲሬቱብ ጋር ቆይታ እንድታደርጉ እንጋብዛቸዋለን ጋብሪኤላ ግሪማንዲ ኢትዮ ጣላናዊት ደራሲና ሙዚቀኛ ነች አዲስ አበባ ፒያሳውስ ከኢትዮጵያዊት እናትና ከጣላናዊ አባቷ የተወለደችው ጋብሪኤላ ከኢትዮጵያ ወደ ጣላን ያመራችው ገና 14 ዓመት ታዳጊ ሳለች ነበር ጋብሪኤላ በጣላን ሀገር በጣላንኛ ቋንቋ ያሳተመችውና በጣላን ወረራ ወቅት የኢትዮጵያ አርበኞችን የጀግንነት ታሪክ የሚያወሳው መጽሐፏ ታላቅ ተቀባይነትን አግኝቶላታል በጣላን ሀገር ለማንሳት እንብዛም በማይደፈረው በኢትዮጵያ አርበኞች የጀግንነት ታሪክ ላይ ጽፎ ተቀባይነት ማግኘት የዋዛ ጉዳይ ባይሆንም ምንም ሶላቱ ብለሽ ብትሰድብንም የጣላንኛ ቋንቋሽን አስደንጋጭ ጉልበት አልቻልነውም ባሉት ሀያሲያን ዘንድ ስራዋ ተወዶላታል ጋብሪኤላ ሙዚቀኛም ጭምር ነች በቅርቡ ያሳተመችውና ባጼ ቴዎድሮስ የተሰየመውን የሙዚቃ ስራዋንም ኢትዮጵያውያን ወገኖች ያድምጡልኝ ትላለች ጋብሪኤላ በህይወት ታሪኳና ስራዋ ዙሪያ ከድሬቲዮ ጋር ቆይታ አድርጋለች ተከታተሉት ጋብሪኤላ ግሪማልዲ እንኳን ወደ ድሬቲዩብ ሰላም መጣሽ እንኳን በሰላም ቆያችሁኝ እግዚአብሔር ይስጥልኝ ስለጋበዛችሁ ደራሲ ነሽ ሙዚቀኛ ነሽ በተለይ ደግሞ በኢትዮጵያ አርበኞች ዙሪያ የተለያዩ ጽሁፎችን ጽፈሻል መረመሩን አድርገሻል እስቲ ወደ ውይይታችን በቀጥታ ከመግባታችን በፊት ስላስተዳደግሽ የተወለድሽ እንዴት ነበር እኔ ፒያሳ ሰፈር ነው የተወለድኩኝ አሁን አንኮበር ሎጅ የሚባል ትንሽ ሆቴል አለች ከታይቱ በታች ድሮ መወለጃ ክሊኒክ ነበረችና እዛ ውስጥ ነው የተወለድኩት ከዛ ያንን ሰፈር ነው ያደኩት ኤንሪኮ ኬክ ቤት ወደ ታች ቁልቁለቱ የሆነ የሚገባ መንገድ አለና እዛ ውስጥ የመንደር ልጅ ነው ሆኜ ነው ያደኩት እንዴት ነው ማለት በእናትሽ ነሽ ኢትዮጵያዊ? በእናቴ በኩል ሀበሻ ነኝ ኢትዮጵያዊ ነኝ በአባቴ በኩል ጣሊያን ነኝ እንግዲህ ኢትዮ ጣሊያናዊ አዎ እንዴት እዚህ ብዙ ቆየሽ እንዴት ነበር? እኔ እስከ 14 ዓመት ነው የቆየሁት እዚህ ከዛ በኋላ አባቴ በ13 ዓመቴ ሞቷል እና ያንን ሰዓት ደግሞ እናቴን ጠቅልላ ወደ አባታችሁ አገርን ሂድ ብላ በግድ ወሰደችኝ እንግዲህ እኔን ሳልፈልግ ኦኬ አንቺ እዚህ ነበር መኖር እኔ እንግዲህ እዚህ ነበር መኖር የምፈልገው እና ለመጀመሪያ አመት እዛ ሆኜ እንትን ለብቻ ነው ዋልኩት ለምን እናቴ መምጣት ደርጉም ከለከላት እና አንድ አመት የጣሊያን ሞሎክሴ ቤት ነው የዋልኩት እና በኡለ በልሜ ወደ ኢትዮጵያ መጣ ነበር በሌሊት በእንቅልፍ በልሜ እና እንትን በጣም ወደው ቦታ ነበር 40 ምንጭ እና አይሮፕላን እንትን ሃይኮቹ ጋር ደርሰው ማውረድ አይችልም ነበርና ወደ ጣሊያን ሀገር ይመለሰኝ ነበር ልጊዜ በልምሽ እንታይ ነበር እና በጣም ነበር የሚያስጨንቀኝ ከዛ በኋላስ እንዴት ነበር ወደ ድርሰቱ ዓለም ገባሽ ስለ ኢትዮጵያ መመራመር ማንበብ ጀመርሽ እንዴት ነበር ስለዚህ እኔ እንትን ሃይ ስኩል ብቻ ነው ጨረስኩት ዩኒቨርሲቲ አልተማርኩም ለምን ቤተሰቦች በቂ ብር አልነበራቸውም ያንን በጣም ተቸግረን ነበር ጣሊያን ሀገር ግን ጣሊያን ሃይ ስኩል ያስተማራችኝ የጣሊያንኛ አስተማሪ ሁሌ የምትለኝ ነበር እንትን አንቺ ወደፊት ደራሲ መሆን አለብሽ ያንቺን ጣሊያንኛ አስደንጋጭ ነው ስትጠቀሚው ቃላቶች የምትጠቀሚያቸው እንዴት እንደምትጻፊ በጣም ወደ ደራሲነት የሚስብሽ መንገድ አለ በዛው ደግሞ የሆነ ሰዓት እንትን ድሮ ጣሊያን ሀገር እኔ እንደገባው አሁን ያለው ዘረኝነት አልነበረም አሁን በጣም የሰፋ ዘረኝነት አለ
ድሮ ግን እንደ ብርቅ ነገር ነበር የውጭ ዜጋ ሰው የምታየው ብዙ ስላል ነበር በቃ አለ አይደለ እና እሷ ግን እንዳይሰማኝ እንደሌላ ከነ የሚማሩት ልጆች ኩያነት እንዲሰማኝ ለምትለኝ እንደውም ከአፍሪካ የምትመጪ አትመስይም ለላዊ ቀር እንኳን የኛ የደቡ ሰው ትመስያለሽ ትለኝ ነበር እኔ ይሄንን ነገር ደሞ በጣም ነበር የሚያቃጥለኝ አንቺ ከዚህ መምጣትሽ እንዲታወቅ ነበር አዎ እኔ እንትን አይታይልሽም በጀርባዬ እኮ ሰፊ ሀገር አለ ሁሌ እንደዚህ ነበር ማስበው ግን እንዴት ልንገራት አስተማሪማ አትደፍርም አለ ከዛ የሆነ ሰዓት ላይ የሆነ ኤሳይ ሰጠችን ስለ ሀገራችሁ ባህል ብላ አሪስቱን ሰጠችን ያንን አሪስት ስትሰጠኝ ቆይ ዛሬ ቀኑን ደርሷል አሳይሻለሁ ብዬ ስለ ኢትዮጵያ አንዳንድ ነገሮች ጻፍኩላት በጣም ማለት እኔ በውስጥ በጣም በልጅነትን የገረመኝ ነገሮች እንደ አባቴ ጉማሮ ሻይ ቀጠል ፋብሪካ ሰርቶ ነበርና እዛ ሆነን እዛ ያሉት በሄረሰብ ምን አይነት ባህል እንደነበራቸው ስለዛ ቦታ ነው የጻፍኩት እና ከዛ በኋላ ከሶስት ቀን በኋላ ትምርት ቤት ተመለሰችና እንትኑን ኤሳዩን አንብባ ቅርታሽ አለችኝ ከዛሬ ጀምሮ እንግዲህ እንደ የኛ ነሽ ብዬ አላማረረሽም ገብቶኛልና በሙሉ ትምርት ቤት ሄዳ ኤሳዩን አነበበች ከዛ በየቀኑ ነበር የምትለኝ ስታይ ልብ በይ ስታድግ እንደዚህ መሆን አለብሽ እና ከዛ ግን ማለት እኔን ከኢትዮጵያ እንደወጣው ለብዙ አመት አይምሮዬን አልተስተካከለም ናፍቆቱን አልቻልኩትም ስለዚህ ጥሩ ስራ ለማገኘት አልቻልኩም መጀመሪያ ላይ እንትን መንግስት ተቀጠርኩኝና በጣም ዝቅ ያለ ስራ ግን ውስጤ ሁሌ እሷ የምትለኝ ነገር ቁጭ ብሎ ነበር ከዛ የሆነ ሰዓት መጻፍ ጀመርኩኝና አጭር የልብ ወለድ ጽፌ ውድድር ውስጥ ገባሁኝና አሸነፍኩኝ ከዛ መጻፍ ጀመርኩኝ ያጭር ልብ ወለድ እና የሆነ ሰዓት ላይ የውጭ ዜጋ ደራሲዎቹ በጣሊያንኛ ቋንቋ የሚጠቀሙ ማህበር ፈጥረን መጽሔት አወጣን ኢንተርኔት ላይ ኤልጊብል የሚባል ከዛ በኋላ የመጀመሪያ የልብ ወለድ መጻፍ አወጣውኝና ያንን መጻፍ ሳወጣው እኔ እኮ ኢጣሊያን ሀገር እንደገባው አንዳንዴ የሆነ ያጋጣሚ አውቶቡስ ላይ ሽማግሌዎቹ ሳናገራቸው እኔ ከዚህ ሀገር አይደለም እዚህ የዚህ ሀገር ሰው አይደለሁም ከኢትዮጵያ ነው መጣ እና ብዙ ጊዜ አጋጥሞኛል ወይ እኛ እኮ እናንተ ጋር መጣን አሰልጥነን ምናምን እንደዚህ ሳን የናንተ ሀገር ሳንጠቀም ወጣን የሚለኝ ሰው ነው እና በቃ በጣም ነበር የሚያቃጥለኝ አንድ ጊዜ መዋያየት ሞከርኩኝ የሆነ ሽማግሌ እና መንገድም ሰርታችሁም ቢሆንም ማንኛውም ሰው በቃ ሌላ ሰው የርሶ ቤት ቢመጣና ስለናንተ ቤት መቆጣጠር ስለማትችሉ እኛ የናንተን ቤት እንቆጣጠር ቢሏችሁ ምን ይስማችኋል እንዴ ምን ማለትሽ ነው ትርጉም ያለው ምትዩ አለኝ እንዴ ትርጉም አለው ማንኛው በሄረሰብ ማንኛው አገር ነፃ ሆኖ መኖር አለበት እንጂ ለላ ሰው አገር መግዛት መመከር የለበትም ብዬ ስለው ሰውየውን ተቆጣኝ ከዛ አንድ ቀን መልስ ሰጣቸዋለሁ ብዬ ነበር ግን ይሄንን የገዢው ጊዜ የኦኩፔሽን ጊዜ በእኛ በሄቴ አው የጣሊያን ወረራ ጊዜ በ ቤተሰባችን ብዙ ብድል ስላመጣ ብዙ ቁስል ስላመጣ እንዳደኩኝ ስለ ይሄን ነገር ምጽፍ አልመሰለኝም ነበር ያጋጣሚ ነው እኔ እንትን የመጻፍ ኮርኒስ እንደ አርማታ አውጥቼ ነበር ምን እንደምጽፍ ምን ሳይሆን የውጭ እንትን ከዛ ውስጡ የልቡን አልወሰድኩትም ነበር እንትን አለ አይደለም እንዴት ነው የሚባለው እንግዲህ ፎቶግራፍ ስትለጥፍ የውጭ
قسته جن فوتوغراف جنال تمرت أم نبكره كذا وديت يا بيامات أونا ينن سات لما نندهون ننجا جن ين بروت شو ماجر ليو شو بملو سلا ينن زمن معورات جمرولي درو على ده لما بحاشا دي أبات يوكوت على أنا وينو الناس كيمات ميلا نجار الله جن ينن سات برون تكفتلين انجی سلار بینیوچ سلیت سلیت علیه نور راوقت مزاف عصبش هت تاکید میکنه عصبینه بر مالت گن لک مزاف مزاف سجمر سلایل نبرم لمن قصلت گنا کبر نبرم علی ادلم قصل میاسفر قصل مایت نه علی مایت ولتنم انتن وگانی نور لب هنوست گن باند وگن علی نیفونش ادلم ادلم ميامه نجر سلام ميامه نجر عندنا ماورات تفلق عندنا بزاو على ماورات لمن ستاور على راسه إن أصول عندنا دي سنمي هنا عندنا زينة برا نعم جمر علي بس قد علي مسافة مسافة سبينة برا جن تنون لاي سدرس زالين على نبرة مياسب كت ما لتزم بيه هنون مسارو تونس أف كت كذا ده إثيوبيا سمعت عن ده سو لياو ماورات سجمر بق عند ملك كتنة عيا يوصل كت كذا أنا نقدر تملشة سمعت أف مانباب منا من ما تنات جمر كنينا كبزو تاريخ متصفط إثيوبيا يا أمريكا يتألي عن يالوت سل إثيوبيا እንትን የተጻፈው በትክክል በኢትዮጵያ ሳይድ ማለት አንብቤ ከዛ ጻፍኩ ለጻፈን ጻፈ እኔ የፒያሳ ልጅ ስለነበርኩኝ ፒያሳ ተወልጄ ስለአደኩኝ እንግዲህ በጣም ሞዳት የመሪቱ ለገሰ ዘፈን ለጋብዛችሁ ፒያሳ እንደት ነበር ያራዳ ጊዮርጊስ ማና ሃሪያ ሰፈረ የፍቅር ጋባያ እንዳ ጻሃይ ሲዳምቀ የከፋ ሲደሰት ጻብ ያለው ሲጣረቅ አራዳ ናጊ ዘመላ መላ አለፈንደዋዛ መላ መላ ገንዘባይ ገበየው መላ መላ زماناي مالس ميلا ميلا ارا ميلا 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 مصحفش انديت نبر ياغنيو اقبابل طالا ناكر طراق أبابل عقني بتأمي قرب نقر لمن على نقر راسو يهون فاشيست يتتاقلو خزبال يهون ساعت لاي تقل يقبا وستقال لنا نسو بتأم بترو نيتانو يتقبلوت مجمرا لاي مالت استي منن دا مياقات من مفرات سايون بقى انتن يطياقي ملكت نبره چنقلاته است كذا بهالا جن بتام غرمني انداند كهنن مصاف بهالا ي تياتر دراما فطركم انا تياتر راسو سچاوت يهونه ساعت لاي انداند سو مدرك لاي مدرك متو اقرتا متايقني سو اغنيو ቅርታይን እንደዚህ መሆኑ አላወቁትም ነበር ድራማው ስለምን ነበር ስለ ብድሉ ምን ህዝብ ምን እንዴት እንደተበደለ ምን እንደተበደሉ ራሱ የናቴ እናት እንዴት እንደተበደለች ስለሱ ነበር ማውራው ማለት ለምን ምን መሰለ አንተ በቁጥር ለአንድ ህዝብ በቁጥር ብትለው እንደዚህ ሰው ተገደለ እንደዚህ ልከራከረ ይችላል ግን አንተን ያሳለፍከ ነገር ለሰው ብታካፈል ውሸት ነው ሊል አይችልም
መጻፍሽ ምንድነው? አርስቱ ምንድነው? እስቲ ዝርዝር ጉዳዩን ንገሪኝ። ስለ አርበኞች የጻፍሽው አርስቱ የልዑልና የአበባዎቹ ንግስት እሚል ነው አርስቱ። እንግዲህ ይሄን እንዳልኩህ አብዛኛው ስለ አርበኞች ይገልጻል፣ ስለ ትግሉ። አንዳንድ በጣም እኔን ያዘንኩበትና ያሳመሙኝ ጉዳዮቹ ገለጽኩ። አሁን ለምሳሌ በያንን ዘመን ለላዊ ቅር እንኳን አንድ ጣሊያናዊ ሀበሻ አፍቅረው ቢገኝ ነበር የአምስት ዓመት እስር ቤት ይታዘዝለት ነበር። የሆነ ሰዓት ላይ የአይሁድ ዩሮፕ ውስጥ እንትን ናዚስቶቹ የአይሁድ ህግ ከማወጡ በፊት መሞት እንደነበራቸው ከማወጡ በፊት ጣሊያኖቹ ይህንን ህግ አወጡ። በፈረንጅ አቆጣጠር በ1937 ኤፕሪል ላይ የሆነ ህግ ወጣ። ጣሊያን ወንድ በሀበሻ ሴት እንደ ሚስት ይዞ የሚገኝ የአምስት ዓመት እስር ቤት። የእኛ ዘር እየተበላሸ መጣ። ለምን? ጣሊያኖቹ ሀበሻ ሴት በጣም ነበር የሚወዱት። እንግዲህ ሀበሻ ቆንጆ ናቸው። ስለዚህ እና ይህንን ነገር በጣም ነው የቆሰለኝ ውስጤ። እና ይህን ሁሉ ነው የጻፍሽው? አዎ። ከዛ የሆነ ሰዓት ጣሊያን ሀገር በጣም የምትታወቀው ሪሰርች የምታደርገው ሴት ኖበል ራሱን ያገኘች አሁን 100 ዓመት የሞላት ገና በህይወቷ ያለችው ከእሷ ጋር የሚሰራው ሌላ ግሩፕ ደወለልኝና አንዳንድ ካንቺ አንዳንድ ኢንፎርሜሽን ማገኘት ፈልገን ነበረ። እንዴት ነው ኢትዮጵያ ያሉት ሴቶቹ የሴት ችግር እንዴት ነው፣ ሴት በታች መሆኗ ምናምን ብትገልጽ። ይህንን ነገር አስቀየመኝ። ለምን የራሳቸው ችግር ያለው ሳያዩት የኛ ስለ የኛ ችግር ማውራት ይፈልጋሉ እንትን እና አንዱ የቤት ውስጥ ያለው ችግር የቤት ውስጥ ያለው ሰው ነው ማውራት ያለበት እንጂ ከውጭ ሰው አልፎ የምልክት ታጣውትቶ ወይ ያቸው ማለት አይገባቸውም። ስለዚህ እነሱ የፈለጉት ስለ ኢትዮጵያ ሴቶች በደል እንድትነግሪያቸው ነበር ማለት አይደለም? የበታችነት ያለው በይህንን ሰዓት ወንድ እንዴት ሴት እንደሚረግጥ ድሮም እንደዚህ መሆኑ እና እኔ አልኳቸው፣ እኔን እንደዚህ መሆኑ አይመስለኝም፣ እናንተን እንደምታዩት አይደለም። ራሱ እኮ የኛ ሀገር ልጆቹ ከሁሉ በላይ የሚፈሩት እናት ነው። እናት እኮ በአይን ነው የምታዘው። የኛ ሀገር በጣም ነው የምትከበረው። እና በይህንን ምክንያት ስለ ሴቶቹ አርበኞች ማውራት ፈልግ የነበረ መጽሐፍ ውስጥ እና ስለ ከበደች ስዩም ገለጽኩ። ከበደች ስዩም እንግዲህ የአበራ ካሳ ሚስት ነበሩ። አበራ ካሳ እና ወንድምየው ወንድ ወሰን ካሳ ሲገደሉ በጣሊያን እጅ ከበደች ስዩም የአበራ ካሳ ጦር ወርሳ ትግሉን ቀጠለችው እና እርጉዝ ነበረች። የአራት ወር እርጉዝ ነበረች እና ልጁን ራሱ ስትወልድ እንትን ትግሉን ቀጠለች እና ልጁ ሲወለድ ታሪኩ አለችው። ያንን ሰዓት ጣሊያኖቹ የእሷን ኃይል መስበር ስለሚፈልጉ ነበረ ልጁ እንደተወለደ ሰምተው ልጁን መግደል ነበር የሚፈልጉት እና እነሱ ልጁን ሊደብቁ ብለው በአገልግል ነበረ ልጁን ደብቀው የሚጓዙት እና ስለ ከበደች ስዩም ስለ ጻፍኩኝ። የሆነ ገና ይህንን ሰዓት ፋሽስቶች የሚታገሉት ግሩፖቹ አንድ የወጣት ግሩፕ ሴት ግሩፕ ነው፣ የሴቶች ግሩፕ ነው። የእነሱ ግሩፕ በከበደች ስዩም ነው የሚጠሩት። በአሁኑ ወቅት ያለ ግሩፕ ይህንን ወቅት ያለው ግሩፕ። ስለዚህ በከበደች ስዩም እንትና ግሩፓቸውን ሰየሙ ማለት ነው? አዎ ሰየሙ። ስለዚህ ጉዳይ መጽሐፍሽ ውስጥ ከተዘረዘሩት ውስጥ አንዱ ይሄ ነው ማለት ነው? አንዱ ይሄ ነው። ሌላም አንድ መጽሐፍ አለሽ? አዎ ሌላ አንድ መጽሐፍ አለኝ። ገና ገበያ ላይ አልተዘራም፣ ግን ታጥሟል፣ ሊሸጥ ነው አሁን በትንሽ በአጭር ጊዜ ውስጥ እና ይህንን ደግሞ የሚገልጸው ስለ ወጣቶቹ አሁን ስለ ሰሃራ ጉዞ እና ስለ ሜዲተራኒያን ጉዞ ስለ ስደት
አንድ መጽሐፍሽም እንደገና ወደ እንግሊዝኛ እንደተተረጎመ? አዎ፣ ይሄንን ስለ አርበኞቹ የጻፍኩት የልዑልና የአበባዎች ንግስቲ ወደ እንግሊዝኛ ተተርጉመው ይሄንን ወር አሜሪካ ውስጥ ገበያ ላይ ሊወጣ ነው። እሺ፣ ከዚህ በተጨማሪ ወደ ሙዚቃው? አዎ፣ አሳትመሻል። ስርጭት ላይ አንድ ማረግ የምፈልገው ነገር እንዳለ ነው የነገርሽ። እስቲ ስለ ሙዚቃሽ ንገሪኝ። እንግዲህ ከመጻፌ ድራማ ማደረኩት እና መድረክ መጫወት ጀመርኩ። መድረክ መጫወት ስጀምር እንግዲህ ድራማ መሃል ሽለላና ፉከራ አስገባውበት። ይሄንን ነገር ደግሞ ወደ ሙዚቃ በጣም ሳበኝ እና እዚህ ኢትዮጵያ ውስጥ ብዙ የደገፈኝ ሰው አገኘሁኝ። ማለት በርቺ ስሪበት ግጥም የጻፈልኝ ሰው አገኘሁኝ እና የሆነ ሰዓት ላይ እንግዲህ ሲዲውን ይሄንን ሙዚቃ ሲዲን ሊሆን ፈልጌ ነበር እና ምን ላርግ ብያሰብኩ። አሁን ስፖንሰር እንዳልፈልግ ጣላ ነገር የስፖንሰር ጉዳይ በጣም ችግር ነው። ለምን ሰው ማወቅ አለብህ፣ ትልቅ ደረጃ ላይ የሆነ ሰው ማወቅ አለብህ። በዛ ደግሞ እኔ እንትን ማለት ስለ አንዳንድ ነገሮች ስለ ጣሊያኖቹ መጥፎ አወራለሁኝ እና እንዴት ኢትዮጵያ አርበኞች ነው የጻፍሽ? አዎ፣ እንዴት አሁን እንዴት ስፖንሰር አርጉኝ ማለት ይከብዳል። አይከብዳል። እና ምን አልኩኝ፣ ህዝብ የሚወደኝ ሰው የሚወደኝ ህዝብ እንደ አርቲስት የሚመርጠኝ ህዝብ ያግዘኛል ብዬ ይሄ ክራውድ ፋውንዲንግ የሚባል ጀመርኩኝ። ክራውድ ፋውንዲንግ ማለት ምንድን ነው? ለምትሰራው ስራ ገና ስራ ሳይወጣ ሰው ይገዛልሃል። አሁን ሳይሰራ አልቡም እንዲገዛልኝ እና ያንን ብር ተሰጥቶልኝ ብርን አቋቁሜ ሙሉ ስራ እንዲሰራ በዛ ገንዘብ አሰባሰብኩኝ እና እስከ 18,000 ዩሮ ደረስ ነው እና ይሄንን ለሁሉ እንድሸፍን ካስ ከጴ ሸፈንኩኝ። ግጥም የጻፉልኝ ሰዎቹ፣ ሙዚቀኞቹ ጣሊያን። ለምን እኔን የፈለኩት ነበረ ሀበሻና ጣሊያን አንድ ላይ እንዲሰራው ራሱ ሽለላና ፉከራ አንድ ላይ እንትን መሳሪያ አጅቦች የሚያጅብ በመሳሪያ የሚያጅቡ አንድ ላይ እንዲሰሩ ነበረ የፈለኩት እና የጃዝ ሙዚቀኞቹ ጣሊያን ሀገር ፍቃደኛ አገኘቻቸው። ሶስት ሪዩኒየን ፕላዝ የሚባሉት ወደዚህ አመጣኋቸው። ከዚህ የባህል ሙዚቀኞቹ የኢትዮ ኮሎር ሙዚቀኞቹ ተገናኝተን አንድ ላይ ሰርተን አልቡና አወጣን፣ ቀረጽን። እዚህ ቀረጽን። ከዛ አሁን ስርጭቱ ላይ ምን አደረሽ? ከዛ በኋላ ለማሳተሙ ምንድን ነው ያለ? ከዛ አሳጠምኩትና ግን አሳጥሜ ቁጭ አለ። እንዴት? አዎ፣ ገበያ ላይ እንዴት ይውጣ? ሌብል ያስፈልጋል የሚያከፋፍለው። በዛ የነ አላማ ለኢትዮጵያ ብቻ ሳይሆን ለዓለም ነው። ማለት ኢትዮጵያ ሙዚቃ በጣም አልተታወቀም። አሁን ለምሳሌ ስታይ የአንዳንድ የዌስት አፍሪካ መሳሪያዎቹ እንደ ኮራ ለላ ጀምቤ በዓለም በጣም ይታወቃሉ። የእኛ ግን ክራር ብትል ማሲንቆ ብትል እስከዛም አይታወቅም። እና ይህንን ነገር እንግዲህ እኔ በጣም በዓለም የሀገራችን ነገር እንዲታወቅ ስለምፈልግ የዓለም የትልቅ ሌብል ነበር የምፈልገው በዓለም እንዲዘራልን፣ ግን ላገኘው አልቻልኩም። የአልቡም እንደወጣ ብዙ መጽሔት አወጡት፣ ጥሩ ወጧል፣ ሌብል ይፈለጋል ምናምን፣ ግን ማግኘት አልቻልኩም። እና ጣሊያን ሀገር እንግዲህ በጣም ደካማ ሀገር ነው። ይህንን ነገር ላይ መቼም ሰው ካላወቅ ብዙ ከባድ ሀገር ነው እና የሆነ ሰዓት ላይ ያለፈው ሳመር ቱር ለማድረግ ቻልን። በደራሲነት የሚያውቁን ሰዎቹ ጠሩንና ከዚህ ከኢትዮጵያ ሙዚቀኞቹ ወስደን የአንድ 15 ቀን ቱር አድርገናል። ይህንን ቱር በሩን ይከፍትልናል ብዬ አስቤ አልተከፈተም። አሁን እንደዚህ ሲሆን ምን ማድረግ ይሻለኛል ብዬ የሆነ ሰዓት እንግሊዝ ሀገር መኔጀር ጽፌላቸው ነበር እንደዚህ ሙዚቃ ሰርተናል ምናምን ብዬ እና አንዷ መልስ ሰጠችኝ። እኔ እንግዲህ የእንግሊዝ ሀገር ግሩፕ ብቻ ነው የምወስደውና ግን
Battle of the Band ሚባል ውድድር አለ የworld music network አራት ሌቭል ትልልቆቹ ሌቭል አንድ ላይ ተሰባስቦ ይሄ ውድድር ያስከዳሉ ውድድር ሲከፈት ያንቺን ሙዚቃ እዚህ ውስጥ አስገቢውና ውድድር ካሸነፍሽ ጥሩ ሌቭል ታገኛለሽ ይከፋፈልልሻል ካሸነፍሽ እና በዚህ ምክንያት ውድድር ውስጥ ገባውን መቼ ነበር ውድድር ውስጥ የገባሽው የገባው እንትን አንድ ወር ሊሆነኝ ነው አሁን ምን ያህል ደረጃ ላይ ደርሰሽ አሁን እንግዲህ የሚመስለኝ 11 12 ግሩፕ ነው የሚወዳደረው እኛ ቶፕ ላይ ነን አንደኛ ነሽ አንደኛ ነን 1340 ጊዜ ተመረጥን በኮከቦችና በየፌስቡክ ላይክ እዛ ዌብሳይት የሚገኘው 1200 ደርሰናል እና ቶፕ ላይ ነን ግን አንድ ወር ገና አለ ወሩስት ስለዚህ ወሩስት እኮ ለምን ከኛ ጋር የሚወዳደሩት ግሩፖቹ ሌብል አላቸው ቪዲዮን ተሰርቶላቸዋል በጣም የታወቁ ግሩፖቹ ነው ያሉት ያንቺ ግን ቪዲዮ ሳይኖረው ይሄን ያህል ደርሷል አዎ ለምን ሁሉ ያኛ ኮንሰርት ያየ ሰው ጣሊያን ሀገር እኔን እንደደራስነት የሚያቀሰው ምናምን በጣም ይደግፈናል ስለዚህ ሰው ሳያቀን አልቡም ገበያ ላይ ሳይወጣ ዩቲዩብ 3 ቪዲዮ ነው ያሉት ይሄንን ቪዲዮም በቅርብ ነው የተለቀቀው ገና ሳንታወቅ ብዙ ተመርጠናል ከለላዎቹ ተመርጠናል ኮ ዓለም ሊገለበጥ ይችላል ስለዚህ አሁን በድሬቲው በኩል በብዙ 100 ሺህ የሚቆጠሩ ኢትዮጵያውያን አሉ ለነሱ ምንድነው መልእክት የምታስተላልፉ እኔ መጀመሪያ የስራይን አሪስት ልንገራችሁ አሪስቱ በአጼ ቴዎድሮስ ነው የስራሽ አያል በሚሽ አጼ ቴዎድሮስ ፕሮጀክት የሚል ነው አጼ ቴዎድሮስ የመረጥኩት ሁሌ ነው ምለው እኔ አጼ ቴዎድሮስ እንግዲህ በጣም ወደዋለሁ ለምን ከዘር ሀረግ ወጦ ነገሰ ለኢትዮጵያ ምልክት ነው ማንኛውም ሰው ከዜሮ ተነስተው ንጉስ መሆን እንደምችል አሳይቷል ሳይቆሽሽ ንጹህ ሆኖ ራሱ እኮ ኢትዮጵያ ከእንግሊዞቹ ጠበቀ በእንግሊዞቹ ተታገለው በጾም ጊዜ ነው አቅፋኝ ሆኖ ነው የተታገለው አዎ እና ይሄንን ለኛ ትልቅ ነገር አሳይቶናል በዛው ደሞ ይሄንን ነገር በልጅነቴ የታዘ ነገር አለ ልጅ ሆኜ አባባን ተስፋዬ ሳለው ቴሌቪዥን ሲታረቱ ስለ አጼ ቴዎድሮስ እንትን እንግሊዞቹን ሲመጡ ሲመለሱ ባህር አሳጥባቸው ይሄ ምልክት ለናንተ ንግስት ይሆናል ከነን ሀገር እንኳን ለላው ቅር አፍራት አስወጡም ብሎ ሚል በቃ ይሄንን ነገር በጣንነት በጣም ነበር ሞዶ አጥንቴ ቢሰበር አጥንቴ ቢሰበር ደም ቢሆን ባህር ለስጋዬ ብዬ እኔ አልሰጥም አገር አብርሬ ሰው አለው ከጋፋቱ መንደር አብርራ ሰው አለው ከጋፋቱ መንዴ ወንጌልን ሽፋን ሆኖ ወንጌል ሽፋን ሆኖ ሀገር ለማስገበር ሃ መስፍን ሽማምንቱ ሲለወጥ ገጠር ጀግና የት ይገኛል እንደዚህ ለአገር አፈር አስቀልቶ ከጠፈር የሚያፎ ስለዚህ አሁን የምጠይቀው ለኢትዮጵያኖቹ እባካችሁ ደግፉን ሙዚቃሽን አዳምጠው እንዲመርጡ አዎ እና ከወደዳችሁን እንድትመርጡን እምትመርጡን በሁለት መስመር ነው ቮት ማድረግ ያለባችሁ በሁለት ነገር ነው አንዱ ይሄንን ዌብሳይት ስትከፍቱ ሁለት መስመር ኮከቦች ታገኛላችሁ አንዱ ቢጫ ነው አንዱ ግራጫ ነው ግራጫ ኮከቦቹ ላይ ሄዳችሁ ነው የምትመርጡት ቀጥታ
ወይ አራተኛ ወይ አምስተኛ ከዛ በታች አትወረዱ እሺ አለዛ ችግር ነው የሚሆንብን እና ልክ ኮከቡን የምትመርጡት ላይ ሄዳችሁ ጫና ማረግ በማውዝ ጫና ማረግ ሁለተኛ ደግሞ የፌስቡክ ላይ ይሄንን ሁለት ነገር በማረግ ነው የምትመርጡንና የምትዳግፉን ስለዚህ በእንደዚህ በማድረግ ኢትዮጵያኖች ሙዚቃሽን አዳምጣው መርጣው ባለም ሙዚቃሽን ዲሰራጭ መልክት ይያስተዋል አዎ ይሄንን ነገር እንግዲህ እንዳልኩኝ ከጣሊያን ሀገር ስመጣ ለጣሊያኖቹ ሙዚቀኞች ምን አልኳቸው እነሱ እናሸንፋለን አናሸንፍም ብሎ በጣም ነው የሚጠራጠሩት አይዟቸው እኔ ኢትዮጵያ ሲሄድ ወገኖቼ እኮ እንደሚያግዙኝ እርግጠኛ ነኝ ብዬ ነው የተውኩት ነገሩ እንግዲህ እሺ ገብሪኤላ እንግዲህ ተመልካቾቻችንም አብዛኛው ኢትዮጵያዊ ሙዚቃሽን አዳምጦ እንደሚመርጥሽና በመላው ዓለም ሙዚቃሽን እንደሚሰራጭ ተስፋ እናደርጋለን እኔም በጣም ተስፋ አደርጋለሁ እኔ ከድሬቲቭ ጋር ለነበርሽ ቆይታ በጣም አመሰግናለሁ እኔም እናንተ በጣም አመሰግናችኋለሁ እናንተ በጣም ደግፋችሁኛል እንንትን እማመስግነው ሰው እስካሁን የደረስኩበት ስራ በሰው ኃይል ነው እኔ ብቻ አይደለሁም ብዙ ሰው ረድቶኛል እነ ዶክተር ብርሃነ ግዛው እነ አክሊሉ ዘውድ እነ ጋሽ ዮሐንስ አፈወርቅ ሙዚቀኞቹ በሙሉ እነ ጆሲ በጣም ኮንታክት ከናንተ ጋር ያደረገልኝ ጆሲ ነው እሱ በጣም እግዚአብሔር ስጥልኝ እነ መሐመድ ካሳሊ እናንተም እንግዲህ ትልቅ ስራ የሚሆነው ለ በአንድ ሰው ብቻ አይደለም በህዝብ ኃይል ነው ስለዚህ መጀመሪያ ለደገፈም ሰው እግዚአብሔር ስጥልኝ ልበላችሁ በጣም እናመሰግናለን መልካም ነው አሁን እንግዲህ ለውጭ ሀገር ለሚኖሩት ኢትዮጵያኖቹ በክብር ምትል ዘፈን ልጋብዛችሁ ይሄንን ዘፈን የተጻፈችው ለእናንተ ነው የእናንተን ስሜት እኔም ስላለኝ ገጣሚ እንሻየውናት ዘይማ ደሞ የጻፈልኝ በጣም እግዚአብሔር ስጥልኝ ምለው ዘይማ ያሰራልኝ አክሊሉ ዘውዴ በክብር ለመኑ አሃ በክብር ለመሞታሂ ለህይወት ለስከት አሃ ባገር ላይ መጠንቀር የሚያምረው በአገር ቀና ብሎ መሄድ ተዛምቶ መራመድ ቀና ብሎ ማየት ከፈለጉ መግባት አንገቱ ሳይደፉ በነናት ማክራት የት ነው የሚገኘው የትስ ነው የሚጣጣው ምንድነው ዋጋ በምን ነው የሚተካው ክብር ማንነት አትንኩም በአይነት በነፃነት መኖር በኩራት ወደት አለ ያላጋላ ከቶ መግቢስ በዝንጅ እንዲዙ ከተው ቢላብሱ ቢያምሩ ቢሽቃራቃሩ ቢያገቱ ቢበሉ ቢጠጡ ደስታና ሐዘን በአገር ላይ ያምራል ቤተሰብ ከወገን ያኮራል።